ጠና ይስጥልኝ አዲስ ወጥ ተከታታዮች እንዴት ዋላችሁ? እንግዲህ ባለፈው እሁድ አንድ ቪዲዮ አይቼ ነበር እሁድን በኢቢኤስ ላይ እና በጣም ሰርፕራይዝ ስላደረገኝ ነው እናንተንም አድርጓችሁ ሊሆን ይችላል ግን እስቲ ይሄን መስል ተመልከቱትና መጀመሪያ ወዳምሯችሁ የመጣውን ነገር እናንተ ዘው መልሱት እኔ ከምስሉ በኋላ የራሴን ስሜት የራሴን አመለካከት አብራራለሁ። ኦኬ ምን ተፈጠረባችሁ ይሄንን ምስል መጀመሪያ ስትመለከቱት? እኔ እንግዲህ ሁለት ነገር ነው የተሰማኝ። የመጀመሪያው ነገር ሙሉ በሙሉ ያው ቀልድ ሊሆን ይችላል ወይ ደግሞ ጀስት ድራማ ሊሆን ይችላል ባስፎን ራኬብ የተካሄደው ነገር እንደው ዝም ብለው አዲስ ፕሮግራም መጀመር ስለፈለጉ ይሄ ለምሳሌ ሰርፕራይዝ ማድረግ የፈለገ ሰው ፍቅረኛውን ፕሮፖዝ ማድረግ የፈለገ ሰው እንደዚሁም ለማግባት ያሰበ ሰው እንደዚህ ለየት ያለ ጥያቄ ማቅረብ ከፈለገ እኛን አይቤስን ውድ ቤቤስን ኮንታክት አድርጉ እንረዳዋለን እና እናግዘዋለን ብላለች ራኬብ በፕሮግራሙ ላይ። ምናልባት ያንንም ነገር ለማስተዋወቅ የሰሩት ነገር ይሆናል የመጀመሪያው መላምት። ሁለተኛው መላምቴ ግን እኔ እንደመሰለኝ ከሆነ አንድ ሌላ የተረጠረኩት ነገር የራኬብና የ አስፋው ነገር ከጊዜ ወደ ጊዜ በጣም የመግባባት ነገር ይታያል። አንዳንዴም ትንሽ ከስራውም በላይ የሆነ ነገር እንዳለ የሚያሳዩ ምልክቶች አሉ። በተለይ አሁን ያያችሁት ምስል እኔ በበኩሌ ትንሽ በብዛት አይደለም ትንሽዬ እንድጠራጠር አድርጎኛል። ተሳስቼ ሊሆን ይችላል። እውነት ይሄ ነገር የቀልድ ነው የሚመስለው ወይስ የሆነ ነገር አለ በጀርቦ የሚለውንም እንድንጠራጠር ስላደረገኝ ነው። እናንተ ውስጥ የተፈጠረውን ስሜት ብትነግሩኝ ብዬ ነው። ያው በሳምንት ውስጥ አሪፍ ደስ የሚል ከሚባሉ ስራዎች ውስጥ ወይ ደግሞ ቪዲዮዎች ውስጥ ከተሰራው ውስጥ አንዱ ስለሆነ ሳላነሳው ማለፍ ስላልፈልኩ ነው። እርግጥ ነው ትወነው በጣም አሪፍ ነው። እኔ እንደው መጀመሪያ ራኬብ እንደዚህ ጎበዝ ተዋናያን እንደሆነች ሰለማላክ እስቲ እናንተስ ምንድን ነው የተሰማችሁ በቪዲዮ መጀመሪያ ስትመለከቱት? እንግዲህ በተያዘ ዜና ደግሞ የሙሌ ሙላለም ታከለ ቪዲዮ በአሁኑ ሰዓት በ3 ቀን ወደ 700 ሺህ ደርሷል። ይሄ በጣም ደስ የሚል ነው። ብዙዎቻችንን አስደስቶናል። እንግዲህ በአንድ ሳምንት ውስጥ ከ2 ሚሊዮን ድረስ እንደሚደርስ ባለሙሉ ተስፋ ነኝ። እንደምታውቁት ሙሌ በአሁኑ ሰዓት ባለፈው አንድ ፕሮግራም ሰይፉ ላይ ያደረገውን አቅርበንላችሁ ነበረ። በአሁኑ ሰዓት ሙሉ በሙሉ ማለት ይቻላል ዝግጅቱን ጨርሶ አንዳንድ ነገሮች እያሟላ ነው ያለው ወደ ሙምባይ ለመሄድ ማለት ነው። ስለዚህ ቪዲዮን ገብተን ደግመን በመመልከት ሙሌን በዚህ መልኩ ማገዝ እንችላለን እና ሙሌ እንግዲህ በቅርቡ ወደ ህንድ ተጉዞ ህክምናውን ያደርጋል። እኛም እንግዲህ እግዚአብሔር አብሮት እንዲሆን ነው የምንጸልየው። ያው የኤልያስ መልካ እንደዚህ መሆን በኩላሊት ምክንያት ህይወቱን ማጣቱ ትንሽ ያሳሰበው ይመስለኛል። ነገር ግን ያው የሙሌ ምንድነው በጊዜ ስላወቀ በጊዜ መታከም ስለጀመረና በጊዜም መፍትሄ ስላገኘለት እንደዛ ይሆናል። ያው ፍርሃቱ ይፈጠራል ነገር ግን ያው ሁሉም በቀኑ ነውና እርግጠኛ ነኝ እንደዛ አይነት ነገር እንደማይፈጠርበት ተስፋ አለኝ። ሙሌ እንግዲህ አይዞ በርታ፣ እኛም በደንብ ነው ሹሩር እንደጋግመን እያየን ያለነው። እናንተም ደጋግማችሁ ተመልከቱት ሹሩርየን ሶዛት ሙሌ የበለጠ ቪው ኖሮት የበለጠ ገቢ ያገኛል ማለት ነው። እስቲ ስለ አስፋውና ስለ ራኬብ ቪዲዮ ስለ ሰሩት ሁኔት የምትሉን ነገር ካለ እናንተ ውስጥም የተፈጠረ ስሜት ካለ በዛ ዙሪያ ኮሜንት ጻፉልን። ያው ኮሜንቱ በተቻለ መጠን ትንሽ ስድብና ቁም ነገር ደግሞ በዛ ቢል ጥሩ ነው። አንዳንዶቻችሁ ጥርግርግ ስለምታደርጉን ነው እና ይህን ልንላችሁ ነው። ለሙሌ መልካሙን ሁሉ እመኛለሁ።
በለአዲስ አበባ ተከታታዮች ደግሞ በያላችሁበት መልካም ሁሉ እላለሁኝ። አመሰግናለሁኝ። መልካም ሁሉ ቻው።